የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የዓለም የሰላም ኖቤል ሽልማት አሸናፊ በመሆናቸው የተለያዩ ተቋማት የእንኳን ደስ አለዎት መልእክት አስተላልፈዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በ2019 የሰላም ኖቤል ተሸላሚ ሆነው ለሀገራችን ኢትዮጵያ ብሎም ለአፍሪካ ኩራት በመሆኑ እንኳን ደስ አለዎት እያለ በኤሌክትሪክ አቅርቦት ላይ የተሰማራው ድርጅታችን ዳማ ትሬድ የተሰማውን ታላቅ ደስታ እየገለጸ መጪው የሥራ ዘመኑ ሁሉ በስኬት የተሞላ እንዲሆን መልካም ምኞቱን ያቀርባል ብሏል። ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ለመላው ኢትዮጵያ ሕዝብ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም ኖቤል ሽልማት አሸናፊ በመሆናቸው ድርጅታችን አያት አክሲዮን ማህበር ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና ለመላው ኢትዮጵያ ሕዝብ እንኳን ደስ አላችሁ በማለት የተሰማውን ደስታ ይገልጻል ብሏል አያት አክሲዮን ማህበር። የብሔራዊ ቤተ መንግሥት አስተዳደር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የዓለም የሰላም ኖቤል ሽልማትን በማሸነፋቸው የእንኳን ደስ አለን ደስ አላችሁ መልእክቱን አስተላልፏል። በሌላ በኩል የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል የሰላም ሽልማት አሸናፊ በመሆናቸው የከተማ ልማትና ኮንስትራክሽን ሚኒስቴር ለመላው ኢትዮጵያውያን የተሰማውን ደስታ ገልጿል። ይህ ሽልማት በእርሳቸው አስተዳደር ለተሰሩ ሥራዎች ስኬት ማሳያ ሲሆን በቀጣይም የተሻለ ሥራ እንዲሠራ ትልቅ ስንቅ የሚሆን ነው ብሏል። ከተሞች የሰላምና ኢንዱስትሪ ማዕከል እንዲሆኑ በማድረግ ሂደት ተቋማችን ህብረተሰቡን በቅርበት በማስተባበርና በማሳተፍ ለመስራት ከምንጊዜውም በላይ እየተንቀሳቀሰ ሲሆን በተቋማችን የያዝናቸውን ታላላቅ አገራዊ ሥራዎች በትጋት በመፈጸም ከተሞቻችን ይበልጥ ሰላማቸው የተረጋገጠ እንዲሆን የማድረግ ጥረታችንን ለማጠናከር ቃላችንን የምናድስበት አጋጣሚ ነው ብሏል የከተማ ልማትና ኮንስትራክሽን ሚኒስቴር በክቡር ጠቅላይ ሚኒስትር እንዲሁም ለመላው ኢትዮጵያውያን ባስተላለፈው የእንኳን ደስ አላችሁ መልእክቱ። የቅዱስ ጊዮርጊስ ስፖርት ማህበር የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የኖቤል የሰላም ሽልማትን በማሸነፋቸው የተሰማውን ጥልቅ ደስታ ለመግለጽ ይወዳል። ጠቅላይ ሚኒስትሩ ይህንን ዓለም አቀፍ ክብር ያለውን ሽልማት መጎናጸፋቸው በስፖርቱ ዘርፍ የተሰማሩ ተቋማትን ያስደሰተና ያኮራ ከመሆኑም በላይ በአገር ውስጥና በአፍሪካ ቀንድ አካባቢዎች ለሰላም መስፈን እያደረጉ ያለውን ያላሰለሰ ጥረት ይበልጥ እንዲገፉበት ጉልበት እንደሚሆናቸውም ማኅበራችን ይገነዘባል ብሏል። የቅዱስ ጊዮርጊስ ስፖርት ማኅበር የሥራ አመራር ቦርድ እንዲሁም የክለባችን አባላትና ደጋፊዎች ለተገኘው ሽልማት ለመላው የኢትዮጵያ ሕዝብና መንግሥት እንኳን ደስ ያላችሁ ለማለት እንወዳለን ብሏል። የቅዱስ ጊዮርጊስ ስፖርት ማኅበር ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በላከው የእንኳን ደስ አላችሁ መልእክቱ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 100ኛው የዓለም የሰላም ኖቤል ሽልማት አሸናፊ በመሆናቸው ጊፍት ሪል ስቴትና እህት ኩባንያዎቹ የተሰማንን ታላቅ ደስታ ለመግለጽ እንወዳለን ብለዋል። የጠቅላይ ሚኒስትራችን ሽልማት የመላው ኢትዮጵያውያንና አፍሪካውያን ኩራት ሲሆን እንኳን ደስ አለን እያል ሽልማቱ በተሰማራንበት ዘርፍ በላቀ ቁርጠኝነትና ትጋት ከሰራን የአገራችን መካከለኛ ገቢ የተያዘው ዕቅድ በአጭር ጊዜ ለማሳካት እንደምንችል ያመላከተና ለሁላችንም መነሳሳትን የፈጠረ ትልቅ ስኬት ነው ብሏል ጊፍት ሪል ስቴት በላከው የእንኳን ደስ አላችሁ መልእክት። ደርባ ሚድሮክ ሲሚንቶ ኃላፊነቱ የተወሰነ የግል ማኅበር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የ2019 የዓለም የሰላም ኖቤል ሽልማትን በማሸነፋቸው የተሰማውን ደስታ እየገለጸ እንኳን ደስ አላችሁ መልእክቱን አስተላልፏል።